ሰላም ሰላማቸው ይብዛ ነገ የውም ኪፕር ነው የማስተሰሪያ ቀን ነው ከመጽሐፍ ቅዱስ የተጻፈውን ማስተሰሪያ ምን እንደሆነ እሱንም አብረን እንየው መጽሐፍ ቫይክራ ዘለዋውያን 23ት ቁጥር 27 በብራይስ ጥላንብ ቫይክራ ካፍ ግሜል ስርመሸባ

ሰውነታችሁን አስጨንቋት ለእግዚአብርም የእሳት ቁርባንን አቅርቡ ይላል በብራይስቱ ናፍሸት ም ይላል ነፍሳችሁን ነው የሚል በአማርኛው ግን ሰውነታችሁን ነው የሚል ለምን ከዚ ለማውያን ከዚያ በፊት ግን አሁን እንዴት ይህን ባል እንደምናከብረው እንደሚከበር እስ ትንሽ ልንገራችሁ መጀመሪያ በፈረሳያውያን ወይ በራባኒ መንገድ ጾለት ነው አንደኛው ጾለት ነው ሁለተኛው ጾም ነው እና ይጾማል በዚህ ቀን ይጸለያል እና ጾምና ጾለት ያስተሰሪያናል ተብሎ ነው የሚታመን በኛው በቤተ እስራኤልም ጾምና ጾለት ነው ግን ከዚያ ሌላ ደግሞ ጭማሪ የሆነው ሰውነታች ሰዎችን እንደ ሽብሸባ ነው እንደ ሽብሸባ ሆኖ ሰውም ይዘላል የኛ ወላጆች ወንድሞች የሚዘሉት በዚች ቃል የተነሳ ነው እና ከዚያ የዘለለ ሁሉ ደስ ይለዋል ሀጢያቱ የተሰረ የለችለት ይመስላል እና እንደዚህ ነው መንገዱ እስኪ ልቀጥል ላንብ ዘለባውያን 16 አነባለሁ

እረጽ ግዛራ በሻላ እታሳይር በምድባር በአማርኛ አሮንም ሁለቱን እጆቹን በህያው ፍየል ራስ ላይ ይጭናል በላዩም የእስራኤልን ልጆች በደል ሁሉ መተላለፋቸውንም ሁሉ ሀጢአታቸውንም ሁሉ ይናዘዛል በፍየሉም ራስ ላይ ያሸክመዋል በተዘጋጀው ሰውም እጅ ወደ ምድረ በዳ ይሰድደዋል ፍየሉም ኃጢአታቸውን ሁሉ ወደ በረሃ ይሸከማል ፍየሉንም በምድረ በዳ ውስጥ ይለቀቃል ይላለኝ አነባለው ቀጥላል ከዚያው ዘለማውያን 16ድ ቀጥላለው 29 30 አነባለሁ መጀመሪያ በብራይስት והייתה לכם לחוקת עולם בחודש השביעי, בעשור לחודש תענו את נפשותכם וכל מלאכה לא תעשו האזרח והגר, הגר בתוככם. כי ביום הזה יכפר עליכם לטהר אתכם מכל חטאותכם לפני אדוני תטהרו אלה לי. אדוני אם לא, יהוה מלון, תקלנענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענענע እና ዱና እያልነ በዚህ ስለለመድኩ ነው እንደዚህ ምለው እሺ በአማርኛ ይህም የዘላለም ስርዓት ይሆንላችሁ በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና በሰባተኛው ወር ከወሩም በአስረኛው ቀን ራሳችሁን አስጨንቋት የአገር ልጅም በእናንተ መካከል የተቀመጠም እንግዳ ስራን ሁሉ አትስሩበት በእግዚአብሔርም ፊት ከኃጢአታችሁ ሁሉ ትነጻላችሁ ይላል ይሄ እንግዲህ ትአኑ እት ናፍሾት ኸም የሚለው በአማርኛ ደግሞ ይሄ ነፍሳችሁን አድክሟት ነው የሚል አድክሟት ወይ አሰቃዩት ነው የሚል ከዚህ ግን በአስረኛው ቀን ራሳችሁን አስጨንቋት ይላል ራሳችሁን አስጨንቋት እና ከዚህ የተነሳ ነው ሚዘሉ የሚደክሙ በእኛ በቤተ እስራኤሎች እሺ አነባለው ሌላ ቦታ ያቄ አለኝ የሽሌሸላ ክሞሸካቱ ፓም አሳኢር አየዝ አያሎኪያ ታ አቦኖ ሸላኑ አያኖሳ የታ ከታይም ሸላኑ ታ ፕሻይም አቦኖት በከታይም ሸላኑ וכל בני ישראל, וככה היו נטהרים עם ישראל. ועכשיו, מי לוקח מה שאלוהים נתן לנו? הוא הסכים שייקח לנו את החטאים? איזה מין דבר יש? לפי התורה. אם, אפילו אם זה בתלמוד או במקום אחר, משהו שאלוהים הסכים דרך זה, אני מטהר את, את נחתת אתכם. איפה כתוב? አይ ሽ ዳባር ል ሚ ሎካ ታኸታይ ሸላ ሸላኑ አይ ሽ ማሹ መታሄር ወታኑ አክሻብ ሸሎይ መስኪ መመካበል አሁን ጥያቄ ከዚህ እንደ ተጻፈው የእስራኤልን ልጆች በደል መተላለፋችን هጢአታችን ከፍየሉ ይቀመጣላይ ፍየሉ ኃጢአታችን ይዞ ይሄዳ አሁን እግዚአብሔር የሰጠን ወይ እግዚአብሔር የሚቀበለው በዚህ ኃጢአታቸውን እኔ ይቅር እንደተባለ ይቀበላለሁ ብሎ እግዚአብሔር እሺ ብሎ የሚቀበለው ነገር ካለ አሁን አለ እንደዚህ ያለ ነገር ኃጢአታችን የእኔ ኃጢአት የሚሰራው የሚነሳው ከኃጢአት ንጹህ የምሆንበት መንገድ እግዚአብሔር የሚቀበለው ነገር አሁን አለ አሁን ማለት አሁን ነገ ነገ ቅዳሜ ዮም ኪፑር ነው በዮም ኪፑር አዎ ይቅር ይቅርብያለሁ ከኃጢአት ከበደል አንፅቼ አለው ብሎ እግዚአብሔር የሚቀበለው ነገ በነገ ውቀት አለ ልቤን ሞልቼ እግዚአብሔር ይቅራለይ ብዬ ደስ የሚለይ እርግጠኛ የምሆንበት እንደዚህ ያለ ነገር አለ መልስ ኔ ልመልስ እናንተ ደግሞ መልሱ ለራሳችሁ አንደኛው መልስ አሁን እለት እለት ሁልጊዜ ወይም በየመቱ በዮም ኪፑር የምናረገው ኃጢአታችን ይሰራ ብለን የምናረገው አይሰራም እግዚአብሔር አሜን ብሎ የተቀበለው ነገር አይደለም ከመጽሐፍ ቅዱስ ደግሞ አለ እግዚአብሔር አሮን ካህኑ የእስራኤልን በደል ከፍየሉ ሲያስቀምጥ እንደነበረው እግዚአብሔር ደግሞ ራሱ እና መሲሁን ላከና ኃጢአታችን ሁሉ ከሱ ላይ አሸከመው እሱን እንግህ ይሄ የአንተ ስራ ነው እግዚአብሔር ብለን አምነን

በእግዚአብሔር እንደ ተቀጸፈ እንደ ተቸገረም ቆጠር ነው እርሱ ግን ስለ መተላለፋችን ቆሰለ ስለ በደላችንም ደቀቀ የደህንነታችንም ተጻጽ በእርሱ ላይ ነበረ በእርሱም ቁስል እኛ ተፈወስን እኛ ሁላችን እንደ በጎች ብዛን ጠፋን በእኛ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበረ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ